እንኳን ደና መጣ። እንዴት የመጀመሪያ ቀን ውድድር? ትንሽ ያስፈራል? ባለፈው እዚህ ተጋባዥ ሆነሽ የመጣሽ ቀን በጣም ስትዘፍኝ እያየሁሽ ነበር ከብዙ ዘፋኞች ጋርና በጣም በቃ ያን ስሜት እዚህ መታመጪ ይመስለኛል። እንዴት ነው ዝግጅት? እንዴት ነው የሙዚቃ experiences way ብዙ ልምድ አለሽ ወይ ወይስ እንዴት ያለ ጊዜ ያሳልፈሻል ከሙዚቃ ጋር? አዎ የተወሰነ ልምድ አለኝ ብዬ አስባለሁ። በናይት ክለብም እጫወታለሁ። ኦ እሺ፣ መልካም እድል እንመኝልሻለን። ተረዳኝ አፍቃሪ ነኝ ወረት የማይዳዳኝ
በመንብኝ በኔነቴ ከቶ ይለወጥን አንደበት ታወቀን እጅግ በጣም እናመሰግናለን የተወከለችው በኤልኤም 3 ነው ያቀረበችልን ስራ ደግሞ የሐመልማል አባተን ቃል ኪዳን ተሰኘውን ስራ ነው ከዛይን ባንድ ጋር ያቀረበችው እንዴት አግኝታችኋል 8222 እናንተ ነው የተወከለችው በኤልኤም 3 ነው ወዳችሁላት ከሆነ ያለ ምንም ገደብ ድምጻችሁን መስጠት ትችላላችሁ መልካም እድል እንዲሆንልሽ መኛለሁኝ ወደ ዳኞች ነጥብና አስተያየት እናልፋለን እሺ ሃይማኖት በጣም ቆንጆ የሆነ ትዝታ ያለው ዘፈን ነው ያመጣሽው በጣም ካመል ማል ስራዎች ቪዲዮ ስለነበረው ደግሞ እናስተውሷለን አይደለ የሷ ፐርፎርማንስ ቆንጆ ቆንጆ ስራ ደግሞ ተሰምቷ ያቀም እዚህ መድረክ ላይ ምርጫሽ ቆንጆ ነው የስልተምት ፊልም ታረጊበት መንገድ ሴንስሽን በጣም እሱንም ማድነቅ ፈልጋለሁ እርጋታው ደስ ይላል ከሙዚቃው ጋር የተስማማም ስሜት አለው አንዳንዱ ጋር ደግሞ ሙዚቃው የስልተመቱ የሚያመጣውን ስሜት ደግሞ ትንሽ ያፈዘዘውም ስሜት አለው እንደሱ አይነት ያረኩኝ አይቻለሁ በጣም የቀየርሻቸው ደስ የሚሉ ማረፊያዎችና ከርቮች አሉ እነዚህ ሁሉ የሚደነቁ ናቸው በጣም መሰረታዊ ነገር ግን መናገር ያለብኝ ነገር ያፍንጫ ድምጽ የሚባል በደንብ እንደዚህ ጭንቅ ያለም ይመስልና እንደ ቅመም ቴክኒክ ነው አንዳንድ መጠቀም ያለብን አንቺ በአብዛኛው አዘፋፈንሽ እሱ ላይ ወደሱ ያደላ ነውና ውበት ቀናሽ ነው ስሜቱን በደንብ ማጋባት አይችልም እኔ አሁን ከሃይማኖት ጋር የሚኖረኝ ብዙ ነገር እንግዲህ የድምጽ አወጣጥ ነው የሚሆነው ይመስለኛል ሌላም ዘፈን ላይ እንግዲህ አይሻለው የሐመል ማልን ስትወስጂ እንደዚህ አርገሽው ይሆን ወይ አንቺ የድምጽ አወጣጥ ይሁን እንግዲህ አብረና ይዋለን ግን ነዛ ለሚባለው በደንብ እዚህ ጋር ጭንቅ ያለ ሁሉም ቦታ ላይ መዘፍኙ እንደሱ አይነት ነገር ሆነና ውበቱን ድብቅ አረገብሽና እስቲ ቀጥሎ ለምትሰሪያቸው ነገሮች ደግሞ አብረን እንገናኝ መልካም እድል ይሁንልሽ 9600 እሺ ሰላም ላንቺ ይሁን ሃይማኖት እንዴት ነሽ እኔም በሙዚቃሽ ይዘሽው በመጣሽው ቃል ኪዳን የሐመል ማላባተ ቆንጆ ምርጫ ነው ማለት ወዳለው ግን እንደተባለው ከሆድ መስፈን መለማመድ ያስፈልጋል እሺ አሁን ኔም እንደሰማሁት ከአንገት በላይ የሚባል ድምጽ ደሞ አለ ጉልበት የሌለው አቅም የሌለው ማለት ነው እሱ ሚሰራው መድረክ ላይ አይደለም አንዳንድ ጊዜ ለናንጎራጉር እንችላለን ከአንገት በላይ ከዛ ወደ መድረክ ሲመጣ ግን ሙሉ አቅም ተጠቅሞ ከሆድ መስፈን የሚባለው ያስፈልጋል ማለት ነው ምክንያቱም ይሄ ያሽው ማይክ ሰው የሰራው ነው ስለዚህ በሱ መሰረት ያንቺን አቅም ስለሚፈልግ አውትፑቱ በደንብ አሪፍ እንዲሆን ከሆድ መስፈን መለማመድ ያስፈልጋል በጣም የወደድኩልሽ ነገር በራስሽ ቴክኒክ የቀያየርሻቸው ነገሮች ናቸው በጣም ያምራሉ አንድ ሁለት ቦታ ያምራሉ ይሄ የራስሽ ነገር ደግሞ ብታገኚ
እንደፈለክሽ ወደ ራስሽ ማምጣት እንደምትሽ ተረድቻለሁ። ሌላኛው ቦታ ብዙም ባይባል የቀኝት ችግር ነበር። ትልቁ ለዙሉ ተጨምቀው የሚያስነሱት ነገር ውበት ነው ማለት ነው። ያደነኩት ነገር አመል ማለን አትበሲም ስትጫወቺ አመል ማላ እየሰማነው ውበት አለ ሶ እሱን ውበት እንጠብቃለን። ስለዚህ የትኛው አይነት ሙዚቃ ብትጫወቺ ያምራል ለሚለው ደግሞ ቀስ ይያልን አድምጠን ነግርሻለን። በተረፈ ግሩም ነው 9500 አይማኖት እንዴት ነሽ? ቆንጆ ምርጫ ነው ቆንጆ አቀራረብ ነው። ያው በተፈጥሮ ያለሽ ድምጽ በጣም ቆንጆ ነው ያስታውቃል። ለምን ደግሞ በደንብ እንዳለሽ አጫዋትሽ በደንብ ይገልጻልና እነዚህ ነገሮች ግን ወደ ውድድር ስሜት ውስጥ አምጥተሽ በደንብ መጠቀም አለብሽ ማለት ነው። ለምን በጣም መቼም የማይገኝ ነገር ነው። ከዛ ደግሞ በተፈጥሮ ያለሽ ነገር አለና ሁለቱን አዋህደሽ ጥሩ ነገር እርጋታው በጣም ደስ የሚል ነው። እሱ በሱ ሐሳብ ስማማለውና አንዱ ደግሞ እንደዛ የሆነበት ምክንያት የመረጥሽ ሜጀር በጣም ጥሩ ስለሆነ ያለሽበት ኪ ከታችም ማስቸግር ከላይም ማስቸግር ከዚህ በላይ ብትወጪ ከላይ በጣም የሚረብሽ ምናምን ሊሆን ነውና እንደዚህ በጣም የተረጋጋ ነገር በቃ ሙዚቃው እንደሚፈልገው ሲሆን በጣም ነው ደስ የሚለው። የተቀየሩት ከርቮች ወዳንቺ ስሜት ያመጣሻቸው ነገሮች በጣም ያምራሉ። ግን ከዚህ ጋር ተያይዞ መታሰብ አለበት ብዬ ማስበው ነገር አሁን ባየነው ፐርፎርማንስ ከቅኝት ጋር በተያያዘ አሁን የቀያየርሻቸው ቦታዎች ያንቺ የሆኑትን እንኳን የዜማ ሀረጋቱ በሚያልቁበት ሰዓት ቶታሊ ከቅኝት ውጪ ነው ስታርፍ የነበረው በደንብ ያስታውቃል። እና መሃል መሃል ላይ ያለው ከቅኝት መፈራረስ እንዳለ ሆኖ ማለት ነውና ስፔሻሊ ግን በጣም ጎልቶ የሚሰማው የዜማ ሀረጋቱ የሙዚካል ፍሬዝ መጨረሻ መጨረሻ የሜሎዲክ ፍሬዝ መጨረሻ መጨረሻዎቹ ጋር ማረፊያው ልካል ነበርም። ስለዚህ ሁሉ ግዜ ይሄ የድምጽ የዜማ ሀረግ ምን ለውን ነገር ተጀምሮ እስከሚያልቅ በኩል እንከብካቢ ከውበት አንጻርም ከቀኝትም ከሪትምም ከሁሉም ነገር አንጻር በጣም እሱ ነው መጨረሻ ላይ በቃ ትልቅ ነገር የሚሆነው አድጎና እነዚህ የዜማ ቅንጣቶች አይደሉ ሙዚቃውን ሙሉ የሚሆኑት። እንደሱ አይነት ሐሳብ ለእያንዳንዱ ነገር በጣም ዲቴይል እንድታስብ ያስፈልጋል። ከዛ ደግሞ እኔ ወደ ሀመልማል ድምጽሽ ወደ ሀመልማል ይሎብኛል። እንግዲህ አላቅም የሷን ዘፈን ስትዘፍኝ ኖረሽ ከሆነ ተጽኖ ሊኖረው ይችላል። እዚህ ጋር እንዴት እንድታስብ ያስፈልጋል መሰለሽ ሌሎች የመዝናኛ መድረኮች ላይ የኢንተርቴይኒንግ ስቴጅ ላይ በብዙ አይነት መንገድ ዘፈኖች ሊዘፈኑ ይችላሉ። ኦዲየንሱን ስለሆነ እዛ ጋር ታርጌቱ ከተመልካችሽ ጋር ስለሆነ ያንን በሚመጥን መልኩ ታዘጋጃለሽ። እዚህ ጋር ስመጭ ደግሞ ውድድር ነው ሌላ ቅርጽ ይፈልጋል ማለት ነው። ስለዚህ እሱን ከዚህ በፊት የለመድነው ሌላ ቦታ ምንጫወትበትን ምናቀርብበትን መንገድን ተውና እንደ ውድድር አርቲስቲክ የሆነውን ነገር በጣም ከፍታውን ምታሳይበት ያንቺን አቅም ምትገልጭበት መንገድ እንዲሆን ማሰብ ያስፈልጋል። እሱን ነው አደራ ይምልሽ። እኔ ጋር ያለሽ ነጥብ 9550